بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين أما بعد أذكر نفسي وإياكم بإخلاص النية لله تبارك وتعالى ود يزاهد ميديا تكتاتيوش نياتشن لالله بمدرق إسلام ويوكتن بتكبرو برمضان ورندن قسم أنين من أنتنم أستوصى اللهن ኢንሻአላህ አሁን ምን መለከተው ስለ ሶብር ይሆናል በአላሁ ተዓላ ፍቃድ ነብያችን አለይሂ ሰላቱ ወሰለም ምናሉን በሐዲታቸው ማኡዕጥየ አሐዱን አጣአን ኸይራን ወአውሳዐ ሚነ ሶብር ላንድ ሰው ከኢማን ቀጥሎ እንደ ሶብር የሰፋና የበለጠ ነገር አይሰጠው ማለት ሱብሃንአላህ ስለዚህ ከዚህ ምን ረዳ ምንድነው ሶብር ላይ ሁላችንም እጃችን እንዲኖርበት ሰበብ ለመሆን መጣር ይኖርብናል ማለት ነው አላሁ ተዓላም በቁርአን ሶብረኞችን በተለያየ አንቀጽ አወድሷል ከዛ መካከል ግን አንዱን እናያለን መረተን አንድ ጊዜ አብዱሏህ ኢብኑ አባስ ረዲየላሁ ዐንሁ አርዳህ ባሪያቸው ልጃቸውን ገደለችባቸው እንግዲህ ባሪያ ቤት እንድትንከባከብ ልጅ እንድትንከባከብ ነበርም ይያዘው ግን በስተት ልጃቸውን ገደለችባቸው እቺ ባሪያ ከዛም ሲመጡ ልጁ እንዲሆኖ ሞተብኝ ስትል በጣም ተናደዱ ነገሩም ያናደዳል ከዛ ቀጠል አድርጋ ግን ወልካዚሚና ለገይዝ እሚለውን ያላሁ ተዓላ ንግግር ጠቀሰችላቸው ይሄ ምንድነው ወልካዚሚና ለገይዝ ነዚያ ንዴታቸውን ወጥ ያደረጉ ስሜታቸውን የተቆጣጠሩ ያላሁ ተዓላ ያወደሳቸው ነው ፈቃል ከዘምቱ ገይዝ ሳቸው ምናሉ እኔም ስሜቴን ተቆጣጠርሁ ለምን እንዲያረግሽ ምንሽ ነገር የለም ማሻአላሁ ካን ብለው ባሪያቸው ልጃቸውን ገላባቸው ዋጣ አድርገው ተቀበሉ ቀጠል አድርጋሷም ወልዓፊና عن الناس አለቻቸው እነዚያ ደግሞ ሰዎችን ይቅር የሚሉ ይቅርባይነት ባሪያቸው የሆነ ሰዎችን አፉ የሚሉ ባጠፉት ጥፋት እኮ አላህ ማወድሷቸው አላለች فقال عبد الله بن عباس منالو عفوت عنك ني معفو بيشالله ይቅር بيشالله እንኳን ቂሳስ ቀርቶ ካንቺ ምንም የምፈልገው ነገር የለም አፉ ብየሻለሁ ብለው አሉ ልጃቸው ሙተባቸው ነው ይሁላም ይሆነው ሱብሃንአላህ ከዛ ቀጠል አድርጋሁንም ወላሁ ይሁብል ሙህሲኒን ነዚያ ለሰዎች በጎ መልካም የሚውሉትን እኮ አላሁ ተዓላ ይወዳቸዋል ስትራቸው فقال እሳቸው ምናሉ جعلتك حره حر አድርጌሻለሁ ጨዋብ ይሻለሁ አንቺ በኋላ በኔ ስር ምትሆኝበት ምንም ነገር የለም ብለው ሁር አሏትኝ ከባርነት አላቀቋት ሱብሃንአላህ ተመልከቱ እስኪ ልጅ ገላ ምንም ሳትባል ያ ብቻ ሳይሆን ጥፋቷን አፉ ማለት ያ ብቻ አይደለም ልጅ ገላ ከባርነት አላቀቋት ምን አይነት ኢማን ነበር ምን አይነትስ ሶብር ነበር ሱብሃንአላህ ሶብር ማለት ደግሞ አህባቢል ኪራም እኛ እንደምናስበው ስሜቱን ከተወጡ በኋላ ሳይሆን فقال ነብዩ አለይሂ ሰላቱ ወሰለም قالوا انما الصبر عند الصدمه الاولى አንድ ጊዜ ከሆነ ቀብር ላይ ቁጭ ብላ አንዲት ሷሃቢያ ሰክ ብላ ከልቧ ታለቅሳለች ከዛ ከኋላው አንድ ሰው መጥቶ ተረጋጊ ሶብር አድርጊ ብሎ ይላታል እሷ ታወኝ የኔን ታሪክ ስለማታቀ ነው ብላ አግባብ ያልሆነ መልስ ሰጠች ከዛ ይሄ ሰው ግን ነብያችን አለይሂ ሰላቱ ወሰለም ነበሩ ከሄዱ በኋላ ቀድም እንደዛ አይነት መልስ የተሰጠሽው ሰውዬ እኮ ያአላህ መልእክተኛ ነብዩ መሐመድ ናቸው ብለው ሰዎች ተቆማት ተመለሰችና አፉ በሉኝ ቀድም አንተ መሆንኩን ስላላወቅኩ ነው እንደዛ ማለት ብላ ይቅርታ ጠየቀች فقال انما الصبر عند الصدمه الاولى ሶብር ማለት የመጀመሪያው ዱብዳ ሲወርድ ነው እንጂ በተናደደበት ሰዓት የፈለገውን ሰርቶ የመጣለትን ተናግሮ አይደለም ሶብር የሚባለው እነማ ይልቁን ሶብር የሚባለው عند الصدمة الاولى የመጀመረው ዱብዳ ሲወርድ ነው ብለው ይሉናል والصبر على ثلاثه انواع ሶብር ደሞ ወንድሞቼ ሶስት አይነት ነው الصبر على اداء الواجبات الله ግዴታ ያደረገብንን መሶብር በመፈጸም ላይ መሶብር ያስፈልጋል ሶላትም ጾምም ሙጃሃዳ ነው ነፍስ ጋር ግብግብ ነው ይሄንን በመስራት ትግስት አድርገን ልንጸና ይገባል ወሶብሩ አማ حرم الله تعالى الله تعالى ከከለከለን الله تعالى ተውካለን ነገርን በመራቅ ሶብር ማድረግ ለአንድ ቀን ለሁለት ቀን ብቻ ሳይሆን ሁልጊዜ الله تعالى ተው ያለን ነገር በመተው ላይ መሶብር ይኖርብናል ወሶብሩ على ما ابتلاك الله به
አላሁ ተዓላ ባወረደው ሙሲባ በላ ችግር ያን በመቋቋም መሰበር ያስፈልገናል። እንሂን ሶስት አይነት ሶብሮች ሁላችንም በሐያታችን ለማምጣት ሙስተዒድ መሆን አለብን። እኔንም እናንተንም ከሷቢሮች አላህ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።